ወደድሽው? በጣም ጌታ እውነት። እንግዲህ ጠዋት ልሰጥሽ አልኩና ቪዲዮ እየሰራን ብሰጣት ጥሩ ነው ብዬ፣ ያው ለማስታወሻ ይጠቅማል እና በዚህ እናቴ ወላይታ ደሳለሽ በጣም እሰራ ቤቴ ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ውድ ጓደኞቼ ለእስልምና እምነት ተከታዮች እንኳን በሰላም አደረሳችሁ ላለሁኝ ከልቤ ማለት ነው። መልካም በዓል እንዲሆንላችሁ ከወዲሁ እመኝላችኋለሁ። እንግዲህ በዓሉ የሰላም የደስታ የጤና እንዲሁም የስራ እንዲሆንላችሁ ከልቤ እየተመኘው፣ ዛሬ እንግዲህ በእኔ በኩል ትንሽ ከፍቶኛል። በጣም ስራ ላይ ነው የዋል ነው። በነገራችን ላይ ያው ጎረቤቶቼ በዚህም በዚህም ሙስሊም ናቸው፣ ፊት ለፊት ሙስሊም ናቸው እና እንጀራ ዳቦ ምናምን እኔ ጋር ነበር ስጋገር የነበረ እና የተጋገዝን ስንሰራ ውለናል ማለት ነው፣ ስለ እውነት ለመናገር እና ከዚሁም ጋር እያዤ እንግዲህ ውዷ ጓደኛዬ እህቴም ነች ስለ እውነት ለመናገር ማለት ነው። እና ቤቲ እንግዲህ ችኛዋ ቤቲ ትክክለኛ ስሟ ጽዮን ነው። ነገር ግን እሷ አሁን ልትሄድ አስባለች። በጣም ከምላችሁ በላይ ከፍቶኛል። እግዚአብሔር በሚያውቀው ማለት ነው። በቃ ካሁን በኋላ ምንም አይነት ሰው አያስፈልገኝም፣ ከሰው ጋር አልኖርም ብዬ እስከ መወሰን ደረጃ ደርሻለሁ። እና እኔ ብቻ ነኝ ወይስ ሌሎች ሰዎች እንደዚህ አይነት ስሜት ይሰማቸዋል? ይመስለኛል እኔ ብቻዬን ስላለው ነው። አሁን ባለውበት አካባቢ ላይ ምንም አይነት ሰው ከጎን የለም ስላችሁ፣ ላይክ እህት የለኝም፣ የቅርብ ምሎ ጓደኛ የለኝም። ብዙ ነገር አጥቼ ውሎዬን ቀኑ ሙሉ ከእሷ ጋር ስለሆንኩ ነው መሰለኝ እኔ እውነት ለመናገር የሆነ በቃ በጣም ሀሳብ ሆኖብኛል። እና ግን ግዴታ ስለሆነ ወደ ወላይታ ትሄዳለች እና ትንሽ ካለኝ ገዝቼላት አይደለም ካለኝ እና ትንሽ ነገር ላረግላት አሰብኩኝ ማለት ነው። ባይዘዌ በጣም በትንሽ ነገር ከልቧ ነው የምትደሰተው። ሁሌም እንደሳቀች ነው፣ ስከፋት አይቻላቅም። እስኪ ይሄኔን ከእሷ ጋር ብናወራ አይቻልም? ለማንኛውም ትንሽ ስጦታ አዘጋጅቼላታለሁኝ፣ እሱን በእናንተ ፊት እሰጣታለሁ ማለት ነው። ያው የምትሄድበት ቀንም ሌላ ነገሮች ይኖሩኛሉ። ነገር ግን እስኪ ዛሬ ደግሞ መች እንደምትሄድ እንዴት እንደምትሄድ አንዳንድ ነገር እነግራችኋለሁ ማለት ነው። ለማንኛውም እንግዲህ ውድ ጓደኞቼ ቤቲ ነ እንዴ መጣች? ሳትጠራ መጣች። ሰራሰ ለሆነሽ በስማም ፈገግታ ጠገብ ያትታዩ ምን ነው ደስ አለሽ? ይሁሉ እና ጋይስ እንግዲህ ቤቲ ልትሄድ ነው ወደ ወላይታ። ምን ውሸት ነው እንዴ? ጠገብ ወደዚህ ውሸት ነው? እውነት ነው። መች ነው የምትሄጂ? በእናትሽ ቱን እኮ ልጭሻለሁ። እና ጋይስ አውቄ ነው ስቀልድ ነው ደግሞ። እና ውድ ቤተሰቦቼ ቤቲ ልትሄድ ነው። ከፍቶኛል የምር። ሳናስብ አመት ከምናምን አንድ ላይ ተቀምጠናል። ለካስ ጊዜው እንዲሮጣል እና በጣም ማለት ተላምርን። አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንቀደደው። ወሬ አቤት የወሬ ያለ እና በቃ ማለት እኔ አላቅም። እኔ አሁን ለሆነ ስራ ወጥቼ ምናምን ቤት መጥቼ የሆነ ነገር እስክትነግረኝ እቾክላለሁ። እውነት እሷም ደግሞ ማዘርጋ ምናምን ስትሄድ የሆነ ቦታ ስትሄድ በቃ የምቾኪ ለወሬ ነው አይደል? በጣም እና ውድ ቤተሰቦቼ እና ቤቲ ጥላለት ስለሆነ ከፍቶኛል። ያችኛውን ቤትም እንዲህ ስሸኛት የተሰማኝን ስሜት ልጄ ምን ያክል እንደራ እንዳስቸገረኝ ይሄኛውም ደግሞ ምን እንደሚያረገኝ ብነግራችሁ አታምኑም። እሰራ ማለት ነው ትንሹ ልጅ። እስኪ አንቺ ንገራችሁ። አዎ ልጁ በጣም ይወዳል። ወደ ከእናት ከአባት ወደ እኔ ነው የሚመጣው። ከእናት ከአባቶች በላይ እኔ ነው የሚወደው። በቃ ከኔ እጅ ነው የምበላው፣ ከኔ እጅ ነው የምጠጣው። ለጃ አሁን ልጁን በጣም ነው ማሳዝነኝ። አሁን እንዴት ማድረግ እኔን አላውቅም። በቃ ልጁ ከእንቅልፍ ልክ ተነስቶ ወደ እኔ ነው የሚሄደው፣ ወደ እኔ ነው የምጠራው። ምን እያለ ነው የሚጠራው? እዚህ ቆሞ እዛ በከት ካለ ቤቲ ብሎ ይጠራል። እውነት ከባድ ነው። እውነት እንዲህ ስናወራ ቀላል ይመስላል። ሌሊት 9 ሰዓት ተነስቶ
ንገራቸው። ከተነሳ አሁን እናት አባት ጎን ላይ አሉ። እነሱን ትቶ ወደ እኔ ነው የምጠራው። ማለት እኔ እና መሸለም አለባት። እቺ ራሱ በቲክቶክ ብትወጣ አሁን አርብ ቀን ሲሸኛት እሰራ ካለቀሰ በቲክቶክ ለቃታለሁ። ለማንኛውም ውድ ቤተሰቦቼ፣ አንዳንዴ አብራችሁ ስትኖሩ ብዙ ነገር አለ። ማለት ሁሌም እንደዚህ ፈንድሻ ሆነን ምናምን አይደለም። ጥፋቶች ይኖራሉ፣ ብዙ ነገር ያለ መግባባት ይኖራል። መክራት አለው፣ ቁጣት አለው፣ ብዙ ነገር ባይዘው። እንደዚህ ቁመቷን አያችሁ እንጂ ልጅ ነች፣ ምንም ነገር አታውቅም እዚህ ስትመጣ። አሁን ግን እንግዲህ ምን ይዘሽ እየሄድሽ ነው? በቃ እቃ ሁሉን ይዤ። አይ ሞያ ሞያ፣ በቃ ሁሉን ነገር ችያለሁ። በቃ ያልቻልኩ ነገር የለም። ግን መጀመሪያ እዚህ ቤት ስትመጣ ምንም ነገር አላውቅም። እንዴት ከየት ወዴት እንደምሰራ አላውቅም። ጌታ እዚህ አሁን መጥቼ ሁሉ ነገር ተላውጭ። በጣም ነው የምሰራው። እንጀራ የምጋግረው አይታችሁን እንዴት የሚያምር ለዛ። አዎ እንጀራ ባይዘው በመከራ በስቃይ ለምዳለች። ግን አሁን ከእኔ ይበልጣል እንጀራ። በጣም እንጀራ ያምርላታል እና ያስደስታል። በቃ ማለት የሆነ እኔ አንድ ቀን ያው በእሷ ፊት ነው ስለ እውነት የምናገረው፣ እና ጾም ውስጥ ነን ያለ ነው፣ እየዋሸው አይደለም። ላይክ እንደ አጋዥ ወይ ደግሞ እንደ ሰራተኛ የምለው ቃል እኔ መጠቀም አልፈልግም። ነገር ግን እንደዚህ አንድም ቀን ሳላስባት እኩል፣ ለምሳሌ ልብሴን የሆነ ልብስ ለምሳሌ ሻርብ፣ ነጠላ ፊት ለፊት ያለውን የኔን የእሷ ነው ማለት የለም። ጫማ እንደዛ ፊት ለፊት ያለውን አድርገን ነው አንድ ላይ በልተን ነው በቃ። ምናልባት ሰው እንግዳ ሲኖር ማታ ንኦል ከስራ ሲመጣ ምናምን ምግባችን ቢለይ ነው እንጂ እንደዛ አንድ ላይ ነው የምንውለው። እና ለእኔ በጣም ብዙ ሰዎች የምሰጡኝ ሀሳብ አንዳንዴ ያለመቀበል እሺ ምናምን እላቸዋለሁ ማለት ነው። እንደዚህ መሆን የለበትም እንደዛ መሆን የለበትም የሚባለው የሆነ የሚገደበው ነገር አለና እኔም ለሰባት ዓመት እንደዛ ተገድቦ እዚህ ጋር መቀመጥ አለብሽ፣ በዚህ ሳህን መብላት አለብሽ፣ በዚህ ማንካ መብላት አለብሽ። እንግዲህ አረብ ሀገር ያላችሁ እህቶች ታውቃላችሁ፣ እንደዛ ስለከረምኩና ስለኖርኩኝ ያ ስሜት እንድሰማት አልፈልግም። እና ኖሮኝ ተርፎኝ ምናምን አይደለም፣ ብቼን ስላለው ሰው አብሮኝ እንድውል ስለምፈልግ ነው ትልቁ። ሌላኛው ግን እንግዲህ አሁን ቤቲ ያው ትምጣ ትምጣ እሱን ፈጣሪ ነው የሚያውቀው። አይደለም እኔ መምጣቱ እመጣለሁ። እውነት አልተውም፣ መምጣቱ እመጣለሁ። በቃ መተን አላምንም፣ እኔ አላምንም። እናያለን፣ አብረን እናያለን። ለማንኛውም በእናንተ ፊት እንግዲህ በየትኛውም አጋጣሚ ጥሩ ነገር ነው የምመኝልሽ። እግዚአብሔር በሁሉ ነገር ይቅናሽ ይድላሽ። እንደዚሁ እንደ ሳቅሽ እድሜሽን ጨርሺ እና ስራውም ይሳካልሽ፣ ያሰብሽ ሁሉ ይሳካልሽ። እኔ ከሁሉም በላይ ለትንሹ ልጄ እናት ነው የሆነችለት እና እናት ማለት በቃ ከኔ ይልቅ ወደ እሷ ነው የሚያለቅሰው። ሱቅ ስትሄድ፣ የሆነ ቦታ ስትሄድ ወደ እሷ ነው። እኔ በቃ እቃ ነኝ፣ ለዚች ብቻ ነው የምፈለገው ማለት ነው። እና ጋይስ ለቤቲ ጤንጥዬ ትንሽ የስጦታ አዘጋጅቼላታለሁ እና እሱን ስጦታ በእናንተ ፊት ሰጣታለሁ። ከተመቻት እናያለን፣ ካልተመቻት ደግሞ እንቀይርላታለን ማለት ነው። እና ስጦታ ይሄ ነው እንግዲህ ቱታ። ያው እሷን ልብስ ባይዘበ ልብስ በጣም ትወዳለች፣ ያየችውን ነገር ማለት ነው። ይሄን ቱታ ነው የምሰጣት ከእነንትኑ ማለት ነው። ከዛን አሁን ለብሳ ለእናንተ ታሳያለች ማለት ነው። እና ይሄ ባይዘዌ ያው የቤሩት ልብስ ነው። ራሴንም አላስነካውም። አንድ ቀን እኔ ላይ ተሻለ ይሄ ልብስ አላየም። ክርስቶስን አንድም ቀን አላረኩም። ከቤሩት ካመጣኋቸው ልብሶች ባይዘዌ እኔ ለልብስ ምናምን 60 ምናምን ሺህ ብር ጨርሼ ነው ያመጣሁት። እስከ ዛሬ ድረስ ከአበሻ ቀሚስ በስተቀር ከኢትዮጵያ የገዛሁት ልብስ የለም። ስቲል እስካሁን የምለብሰው ከቤሩት ያመጣኋቸው ልብሶች ናቸው። ግን ደግሞ ይኸው ይሄን ራሴን አላስነካውም። ከስር የምትለብስም አንድ ቲሸርት ተዘጋጅቼላታለሁ እችኛዋል። ከዛ በተረፈ ግን ያው ሌሎች ልብስ ቤት ውስጥ የምትለብሳቸው ምናምን ምናምን አሉ። ተረከቢ። እሺ፣ እናመሰግናለን። በጣም ነው የምወድሽ። ይከበርልሽ፣ እድሜ ጤና ይስጥሽ። ከነ ልብሶቹ ጋር ከነ ልጆቹ ጋር ኑሪ። አረ ልብሱ ይቅርና ከነ ልጆች የምለውን እቀበላለሁ፣ ግን ከነ ልብስ የምለውን ልብስ አላቂ እኮ ነው ያልቃል። የሆነ ቀን ማለቁ አይቀርም።
እና እስኪ ትለብሷለች፣ እስኪ እናይላታለን። ልበሽ፣ እኔ እስከዛ ላውራቸው ማለት ነው እዛ። እና ውድ ቤተሰቦቼ ይሄን ይመስላል። የት ነው የምትሄደው? ወዴት ነው የምትሄደው? ለምንድን ነው የምትሄደው? ምናምን የምለውን ደግሞ እያንዳንዷን ነገር አሳያችኋለሁ ማለት ነው። አርብ ነው ምሸኛት። ስሸኛት ጭንቅ ብሎኛል የምር እና በጣም ጨንቆኛል፣ በጣም ከፍቶኛል። ብቻዬን ነኝ ግቢ ውስጥ፣ ያው ብቻዬን ነኝ ሙሉ። ስራም አለብኝ፣ ልጄን መያዝ አለ። ሜካፕ ትምህርት ጀምሬ ነበር 6000 ከፍዬ፣ እሱም ይቀራል ይቆማል ማለት ነው። እና ይሄ ድንገት የተፈጠረ ነገር ነው። ቤተሰቦቿ እንግዲህ ካልመጣሽ የልደት ካርድ መታወቂያ ምናምን አውጥተሽ ወደ አረብ አገር ካልጀመርሽ የእኛ ሬሳ ላይ አትቁሚ ብሏት በጣም ይጨቀጭቋታሉ። እሷ መሄድ አትፈልግም። ስለዚህ እኔ በግድ ነው፣ እግዚአብሔር በሚያውቀው በግድ ነው። በቃ ሄደሽ ከቻልሽ ፓስፖርት እስኪያልቅልሽ ትመለሻለሽ ብያት በግድ ነው እየላከዋት ያለሁት ማለት ነው። እስኪ እናያለን ማለት ነው። ቱታውን አይተን እንመለስ። ቤቲ የት አለች? ቤቲ ቤቲ የት አለች? ቤቲ የት አለች? ቤቲ ሂ አትጥራት። ቤቲ እንዳትል፣ ቤቲ እንዳትል፣ ዋ ቤቲ እንዳትል፣ ቤቲ እንዳትል። ይኸው መታለች እንግዲህ፣ አምሮባታል። ለማንኛውም ያው ሱሪው እንድታያችሁ፣ ያው ሱሪው ይሄን ይመስላል እንግዲህ። እስኪ ዙሪ። በቃ እንግዲህ ይሄን ይመስላል ልብሱ። ወደድሽው? በጣም ጌታ። እውነት እንግዲህ ጠዋት ልሰጥሽ አልኩና ቪዲዮ እየሰራን ብሰጣት ጥሩ ነው ብዬ፣ ያው ለማስታወሻ ይጠቅማል። እና በዚህ እናቴ ወላይታ ደሳለሽ በጣም እሰራ። ቤቴ ታለች እዛ ነች። እና ውድ ቤተሰቦቼ እንግዲህ በቀጣይ ቪዲዮ እስክንመለስ ድረስ ሰላም ሁኑልን፣ መልካም በዓል ይሁንላችሁ። በያላችሁበት ፈታ ዘና በሉ። በመዳም ቤት ያላችሁም እግዚአብሔር አምላክ የዛሬ ዓመት ሁላችሁንም በቤታችሁ በዓል እንድታሳልፉ ያድርጋችሁ። እግዚአብሔር ይርዳችሁ፣ ከፊታችሁ ይቅደም። በርቱ፣ ጠንክሩልኝ። ቤቴ ሀሳብ ካለሽ እንግዲህ። እሺ ሀሳብ፣ በቃ እኔ በጣም ተመችቶኛል። በቃ ቁመቴ ላይ ቁመት ጨመርኩ፣ በጣም ደስ ብሎኛል። በቃ እሱ ነው የምነግረው። በቃ መጣለሁ፣ መተን አብረን እንሰራለን። ብታምኝ በታምኝ መጣለሁ፣ መተን እናያለን። የምር የምር እናያለን፣ እናያለን፣ እናያለን። በለን ትመጫለሽ? እመጣለሁ። እኔ እኔ ይድሩሻሉ ብዬሻለሁ። ምድሩሽ መሰለኝ አባትሽ እንደዛ ሲጨቀጭቅሽ ልድርሽ መሰለኝ። ኧረ በስመ አብ አብጄ ነው ሱበረኔ ማምጣት ዘመርሽ ማጣ ወደ ልጁ ነው። ያው ይሄ ልጄ ነው፣ በቃ አሳድግ ያለው ይሄው። በቃ ውድ ቤተሰቦቼ እንገናኛለን። ባይ ባይ።